السلام عليكم ورحمة الله وبركاته. يا مشاري ميديا في بلنا يا أمو كدوسي تاتي وش ديتنا تشغلان تشغلان الحمد لله نوافنين يا وزاري أمو كدرين أهين تشغلو بتعملو دساني. السلام عليكم ورحمة الله وبركاته. ودنا يتكبراتشو إتبقيا ويان عندهم إرترا ويان بيان لكي السلامة تشبزا እንግዲ ዛሬ እንደምታዩት ይሄ ፍቅር የሆነ ጭጬ ማለት ነው ለኝ ወይም ዘይሬ መጥቷል ማለት ነው። እኔ በጣም እሱ እንደማግኘቴ በጣም ደስ ብሎኛል። እኔ ደግሞ እንግዲህ ለልጅ የሚመጥነውና እንግዲህ ከምታዩት ያው ቀድሩ ትንሽ ነው እንጂ አስተሳሰቡ በጣም ትልቅ ልጅ ነው ማለት እንደ ትልቆች ነው የሚያስቡ ከእኔ የተሻለ ያስባል ብዬ አስባለሁ ከእናንተ ማለት እና እንግዲህ ዛሬ ነዋፌ ስለመጣ እጅግ አድርጌ ከልብ እያመሰገብኩ እንግዲህ ወደሚቀጥለው እናምራለን ማለት ነው። እሺ አሁን እንግዲህ ያው አንድ 14 ወይም 15 ጥያቄ ለነዋፊ አዘጋጅቻለሁ ማለት ነው። ወደ ጥያቄዎቹ እንሄድ ይሆናል። በመጀመሪያ ነዋፍ ማን ነው ወይም በቅድሚያ ራስን አስተዋውቅ የሚል ጥያቄ ነው ማለት ነው። ያው እኔ ስሜ ነዋፍ መሐመድ አሽረፍ ነው። እድሜ 14ኛ ዓመቴ ነው። ያው በመቻለ ሚዲያችሁ ታውቁኛላችሁ እና ያው እሺ ዩቲዩብ ስትከፍት ምን ለመስራት አስበ ከፈትክ ነው የሚለው የሁለተኛው ጥያቄ ማለት ነው። ዩቲዩብ ከፈትኩት እኔ ያው አድጌ ደሞስ ማለት ስራ ይዤ ደሞስ ከሚከፈለኝ ድረስ አሁን በዩቲዩብ በማገኘው ብር የተቸገሩትን እንዳግዝ የተቸገሩ ወገኖቻችንን የቲሞችንም ለማገዝ ነው እና እዛ ነው ዩቲዩብ ከፈትኩት። ስለዚህ ባጭሩ የበጎ አድራጎት የሚሰሩ ሰዎችን አይተህና ለመስራት ክሬት አደረግኩት ይቻላል ነው ማለት ይቻላል ማለት ነው። እሺ ሶስተኛ ጥያቄ ወይም ቀጥሎ ጥያቄ ከክፍለ ሀገር ወይም ሳውዲ ልትረሳው የማትችለው ገጠመኝ ካለ እስኪ አጫውተን ነው የሚለው። ያው አንዱ ገጠመኝ ያው ትናንትና ነው። እሱም ትናንትና መጫወቻ ቤት ገንሳለ የተጫወትኩኝ ያለው ገና ልንገባ ስንል ወንበሩ ላይ አንድ ስልክ አገኘን እና እዛ በኋላ ሰዎቹ እየፈለጉ ነበረ፣ አላገኘናቸውም። ሌላ ሰው እንዳይወስዱ ብለን በቃ እንትን እያሉ ነበረ፣ ተጨናንቆ ነበረ እና እንዳይወስዱ ብለን ወደ ወንበሩ ወደ ታች ወደ ስሩ ደበቅ ነው። እዛ በኋላ አባቴ መጥቶ አይታቸዋል ወይ ሲለን ወይናቸው ብለን አውጥተን ሰጠናቸው። እና ትናንትና እንደገጠመኝ ይሄ ነው። ሁለተኛ ደግሞ ያው ማረሰው ሁሌ ያው እኔ ሳወራ የማያውቁኝ ሰዎች ሁሌ ሴት ነህ እንዲህ ይሉኛል። ያው ድምጽ በድምጽ ሴት ነህ እንዲህ ይሉኛል። ሁሉም ያንን ሁለቱን ገጠመኞች አትረሳውም። ስለዚህ ችክ ነህ እንዴ ምናምን ይለዋል አንዳንድ ጊዜ አይደል? አንተ ሴት ነህ እንዴ ወይም ችክ ነህ እንዴ ሲሉ ምን መስላችኋል? እኔ ያው 13 ዓመት ወንድ ልጅ ነኝ። ትንሽ ስለሆንኩኝ ድምጽ የተቀየረባቸው ይሆናል ነው። ስለዚህ በዚህ አጋጣሚ የምጠይቁት ያው እንደምታዩት ወንድ ጾታ ልጆች እንዳጠይቁት ማለት ነው። እሺ አራተኛ ጥያቄ በህይወትህ የማትደራደርባቸው ነገሮች? ያው በመጀመሪያ እኔ በቃ ሀፊዝ አልቁርአን ነው የምፈልገው። ሽራን ላይ የቻልኩትን ያክል በቃ ለማሀፈዝ በዲን የጠንካራ ለመሆን ነው የምፈልገው። ወላጆቼንም ማስደሰት እነሱንም ማኩራት ነው የምፈልገው። ማሻ አላህ በጣም ደስ ይላል። አላህ ያፍዝህ። እንግዲህ እንደምታዩት እሱ እየተከታተላችሁ የምትገኙ ብዙ ነገር ትማራላችሁ ብዬ አስባለሁ። ወደ ቀጣይ ጥያቄ እሄዳለሁ። አምስተኛ ቁርአን ሀፊዘል ቁርአን ነው የምፈልገው። አሁንስ ቁርአን ሀፍዝሃል? ያው በማየት በማንበብ 30 ጁስ አክትም ያለው ብዙ ጊዜ እቀራለሁ። በየረመዳኑ አንዳንዴ ቢያንስ አንዳንዴ አክትማለሁ። በረመዳን ማለት ነው። ማሻአላህ አላህ ያፍዝህ። እሺ ስድስተኛ ጥያቄ ምንድን ነው? ትምህርት ስንተኛ ክፍል ነው? ያው እኔ ስምንተኛ ክፍል ተማሪ ነኝ። ስምንተኛ ክፍል ተማሪ ነኝ። ትኩረትስ እንዴት ነው? የትምህርት ትኩረት? ያው እኔ አጠናለሁ እማራለሁ፣ ግን ይሄ ዩቲዩብ ስለምሰራው እኔ ብዛት እረፍት ስሆን ነው። ያው እናቴ የጨዋታ ሰዓት ስትሰጠኝ የዛኔ ከጨዋታው ሰዓት ወስጄ ነው እንትን የሚያደርገው የዩቲዩብ ስለምሰራው እና ትምህርት ላይ ያው እስካሁን ድረስ ከኮሮና በፊት አንደኛ ነው። አሁን ኮሮና መጣ በኋላ ኦንላይን ስለሆነ ውጤት አይሰጡም።
ማሻአላ እንግዲህ እንደምታዩት ያው በሲሚስተር ያው እዚህ ሀገር በሲሚስተር ግን ማለፋል በሲሚስተር ነው ሁለቱም ሲሚስተር ነው ተፈተናል ማለት አሁን እኛ ጋር አንደኛ መጥጣ ከሆነ ምሳሌ ከአንድ እስከ አምስተኛ ክፍል ካንዲያ ክፍል ነው ተፈተናል እዚህ ሀገር እንደ አይነት አለ እኔ ስለማላውቀው እንዳስቆ ሳይሆን እዚህ ሀገር ላይ ነርሰሪ ያለው ነርሰሪ ሳልገባ እናት አንድ አመት አስተምረኛለች ከውጭ ማለት ነው እዛው ሀገር ነርሰሪ እንደገባሁ እኔ ጃን ሁለት ወር ነው ሶስት ወር ተምሬ ቀጥታ ሲያዩ ማለት አውቄዋለሁ ሁሉንም ሙሉ እዛኔ ወደ ኬጂ አሳለፍኩ ስለዚህ በሲሚስተር አልፈሃል የሚባለው ይሄ ነው ማለት ነው ባጭሩ ስለዚህ አንደኛ ነው የሚወጣው እንግዲህ ቀጥልበት አላህ እስከ መጨረሻው ብርታቱን አንተ ጋር ይሁን ተባባት ነው ብያለሁ እሺ በመቀጠል ሚዲያ ላይ ለሚንዘላዘሉ ሰዎች ወንዶችም ሴቶች ለሚያስተላልፉ ሰዎች ምን አስተያየት አለህ ያው እንምለው ያው ዝም ብሎ ማይሆን ነገር ህሚለቁ ደህና ነገር ወይም ቁም ነገር የሆነ መልእክት ቢያስተላልፉ ሰውን በቃ እንትም ቢሉ ይሻላል ማለት ቁም ነገር ቢያስተላልፉ ቁም ነገር አዘል አዎ ስለዚህ በዚህ አጋጣሚ ሶሻል ሚዲያ ለቁም ነገር ተጠቅሞበት ጥሩ ነገር ማለት ነው እሺ ቀጣይ ስምንተኛ ጥያቄ ነው ያው ወደፊት ይሳካል ብለህ የምታስበው ቋሚ ነገር አለ ያው እኔ አንድ ቢሳካልኝ ብዬ አሁንም እንዲሳካልኝ ጥረት ማድረግለት ነገር አንደኛ የበዲን የጠንካራ መሆን ነው ብያለሁ ሁለተኛ ያው የቲሞች አሁን የጀመርኩት የዩቲዩብ ቻናል ተሳክቶልኝ ያው ተቋረጠ እና ያው የከፈትኩትን የዩቲዩብ ቻናል ያው ተሳክቶ የቲሞችንና የተቸገሩ ወገኖችን እንዳግዝ በቃ በማግኘው ብር እንዳግዛቸው ነው ያው ያና ገና መንገድ ላይ ነኝ አልተሳካም ያው እየሄድኩ ነው ገና በአሁኑ በቻልኩት ያክል አባቴ በሚሰጠኝ ወላጆች በሚሰጠኝ መስሎፍ የቻልኩትን ያክል እያገዝኩ ነው እናም ሀገራችን በሰላም እንድትሆን ሀገራችን ደግሞ ወደ በፊቱ ሰላም እንድትመለስ እና በቃ ዘረኝነት የሚባለው ሁሉም ነገር እንዲጠፋ ነው ማሻ ያው አሁን እንግዲህ እንደምታዩት ብዙ ልጆች ላይ ስትተዋቸው ፍራንክ ሲያገኙ ለመጫወት ወይም ለምግብ ወይም ደግሞ ራሳቸውን ለማድናት የሚያደርጉት ይሄ ግን ማሻአላ ካሁን በፊትም እንደምታውቁት በታጠቅ ሚዲያ ብዙ ፕሮግራም ተዘጋጀ ነዋፍ እንግዲህ እንደ ትልቅ ሰው እንደማንኛውም እኛ ማናደርገውን ነገር ለወንድሞቻችን ለአፋር ወገኖች በመስጠት ይታወቃል አሁንም እንግዲህ ቢሳካል የማስቡ ወደፊት በጎ አድራጎት ከሚያደርጉ ሰዎች እንደዛ አድርጌ ዩቲዩብ ቻናሉን በዘን መጥቀም ነው ፈልጎ ነው የሚለው ማሻአላ አላህ ያሳካለት እንደምሳካለት መልከተኛ ነኝ አላህ ይጨመርበት ማለት ነው እሺ ከዩቲዩበሮች የምትወደውን ጥቀስ የምትጠላው ሳለ በስራቸው እኔ የምጠላው ዩቲዩበር የለኝም ሁሉንም ዩቲዩበር ነው የምወደው ያው ለኔ ደግሞ ጥሩ የማያስብልኝ እኔ ምንም አላረግም አልጠላውም እኔ ምንም አላረግም አላህ ሲሚያደርገውን ያደርጋል እኔ ማንንም አልጠላም ሁሉንም ወዳለሁ ስለዚህ ሁሉንም ወዳለሁ ሁሉንም አላህ ይወደው ተወዳቸዋለሁ አዎ አላህ ይወደው አሜን እሺ ከኛ ኮሜንተሮችና ከዩቲዩበሮች ላይ መልካም ነገር አለ ብለህ ታስባለህ ያው በጣም ብዙ ሰው ያለው እኔ የሚያግዘኝ ኮሜንት ይጽፍ ያው እኔ የሚያበረታቱኝ በጣም ብዙ ያለው አንተ አሙሽም ሲ የተለያዩ በጣም ብዙ ናቸው ያው ስማቸውን ለመጥቀስ ራሱ አልችልም ብዛታቸው ማለት ነው ያው በጣም ነው የሚያግዙኝ ኮሜንትም ጻፍልኝ እናግዛለን ሼር እናደርግልሃለን እያሉ በቃ ሁላችሁም ነው በጣም ሁላችሁም ጥሩ ነገር ናቸው ስለም እስካሁን ድረስ ክፉ ነገር ያደረገብኝ ዩቲዩበር የለም ስለዚህ እስካሁን ደስ ብሏል የሚያደርጉት ነገር ማለት ነው ኢንሻአላ ደግሞ ኮሜንተሮች የበለጠ እንዲታበረታቱት ትልቅ ደረጃ ሚደርስ ገና ታዳጊ ህፃን ያላችሁ ታይ ኮሜንት በመስጠት ማበረታታት በጣም ደስ ይላል እሺ ታዲያ ባዘጋጀው ሽልማት ምን ያህል ደስታ ተሰማ ይህን በእርግጥ ካንተ በላይ እኔ ተደስቻለሁ ይሁንም ግን ሽልማቱ ለነዋፍ ሲያስረክቡ እና በዛ ሰዓት ኢንተርቪው ላይ ምን ተሰማ በውስጥ ያው እኔ እንትኑን ገዝቼ ስሰጥ እዛ ድረስ ማትሽን ለማድረስ እንደምደርስ አላሰብኩም ነበረ
እና ያው ያው ይሄም የመጣው ካላራን ያሳፈዘች ነው ካላራን የማለችበት እና እሷ ናት በቃ ይሄንን ሁሉ እንዲሳካ ያደረገችው እሷ ናት ሽልማት እንድትቀበል ያደረገችው እሷ ናት እና ያው በጣም ነው ደስ ያለኝ ቃላት የለኝም ነበረ በወቅቱ ደስታዬ በቃ እንትን ራሱ ሲጠይቀኝ መመለስ አልቻልኩም ነበረ ጥያቄዎቹን የደስታዬ ብዛት ከደስታው ብዛት አንጻር ማለት ነው ስለዚህ አላህ ጊዜ ያስደስተ ለቤቱ ስንተኛ ልጅ ነህ? ለቤቱ የመጀመሪያም የመጨረሻም ነው። የመጨረሻ ተርሞች እንዲመጣል ስለሚችል ግን የመጀመሪያ ልጅ ነው። ሌላ የለም? እርግጠኛ ነህ? እስካሁን ድረስ የመጀመሪያም የመጨረሻም ነው እስካሁን ድረስ። ስለዚህ ኢንሻላህ በቅርብ ላይ ይመጣል ማለት ነው። እሺ፣ ከእናትና ከአባት ማንም ትወዳለህ? ያው በይበልጥ በእርግጥ እናት አባቱን የሚጠላ ማንም የለም። ሁሉም እንደው ትንሽ ወደ እናት ወላዳ ወደ እናት ታደላ ሁለቱንም ነው የምወደው፣ ግን እናትን ነው የማስበልጠው። እናትን ታስበልጠው? ብዙዎቹ እናታችንን ይላሉ። እኔም እናትን ነው። ስለዚህ እናትን ትወዳለህ በሚለው እንደያዘው ማለት ነው። እናትን የበለጠ እወዳለሁ፣ አባቴንም እወዳለሁ፣ ግን እናቴን አስበልጣለሁ። እናትህ ግን ትንሽ ከፍ ይላል። ከፍ ይላል ማለት ነው። የእናቶች ከፍ ላል። ስለዚህ በዚህ አጋጣሚ ሆ ልክ ነው። እኔም እናቴ ነው ያለው በነገራችን ላይ። ከኡስታዞች ማንን ትወዳለህ? የምትወደው ውስጥ በምን ምክንያት ነው? እኔ ያው ሁሉንም ኡስታዝ ነው የምወደው። ሁሉንም ስል ያው ወደ ትክክለኛው መንገድ የሚመሩ ኡስታዞችን ሁሉንም እወዳለሁ። ወደ ትክክለኛ መንገድ የሚመሩ እና ኡስታዞችን የምወደው ያው ሁሉንም ስላችሁ ነግሬያቸዋለሁ። አሁን ወደ ትክክለኛው መንገድ የሚወስዱ ነው እና እኔ ኡስታዞችን የምወድበት ምክንያት አሉ ያልከው፣ እኔ ኡስታዞችን የምወድበት ምክንያት ያው ኡስታዞች ሀዲስን ያስተምራሉ፣ በቃ ሁሉም ነገር ያስታውሳሉ። በቃ እንትን እንዴት ብዬ ነበረ፣ በቃ ትወዳቸዋለህ። ትክክለኛ መንገድን ስለሚመሩ የነቢዩን ሁሉንም ያለውን ያዘዘውን ስለሚያስተላልፉ ወዳቸዋል። ኡስታዞች እሺ። እንደው ነዋ ኢትዮጵያ ሄደ ነበር በቅርብ? እንደው ከኢትዮጵያ ደስ ያለህና የምትወደው ምግብ ከሳዑዲ? ስለሚ ሽሮ ነው። ያው ዶሮ ወጥ፣ ከዶሮ ወጥ እና ሽሮ ራሱ ብሎ ቢቀርብልኝ ሽሮ ነው የምመርጠው። ሽሮ በጣም ደስ ይላል። በጣም ነው የምመርጠው። ይቺ የድሃ ምግብ ሽሮ በዚህ አጋጣሚ እኔ ራሱ ምግብ ቤት እጅ ወይ ሽሮ ወይ እርጎ ካለ ስጋ ምንም መስሎ አይታይም። በዚህ አጋጣሚ ማለት ነው እኔ ራሱ ተጋቢ ነው በጣም ነው ምግብ ኢትዮጵያ ያለ እና ተመችቷል። የሳውዲ ግን ትጠቀማታለች ሽሮ የምትባለው ነገር እናቴ ያው ከቤት ያው አሁን ኮሮና መጣ በኋላም ባይሆን በፊትም ትታ ነበረ እናቴ ከውጭ መግዛት ትጋግራለች። ያው እንደ ሱቁም ባይሆን ከቤት ትጋግራለች። የዚህን ሀገር እንጀራ የኢትዮጵያን ሳይሆን ነጩ እና ያንን ስትሰራ ሽሮ ነው የምትሰራው። እኔ ደግሞ ስለምታውቅ በሽሮ ነው ያው ቅቤ ጣል ታደርግና በጣም ነው የሚጠማው። ጣል አድርገህ እዛ ጥፍቶ ይጨምላለህ። ደስ ይላል። ስለዚህ የሽሮ አፍቃሪያኖች ከእኛ ጋር ትደመላላችሁ ማለት ነው። ስጋ ወደ ብዳ ወደ ብላል። እሺ፣ የመጨረሻው እና ጥያቄ 16ኛ ጥያቄ ነው። ለ15ኛ ነው። ለብሔርተኞች፣ ለዘረኞች እንዲሁም ሃይማኖት ተገን እያደረጉ ስነ ስርዓት የሌለው ትምህርት ለሚያስተላልፉ ሰዎች እንጠራቸዋለን። በተለይ ለዘር አሁን ምሳሌ ኢትዮጵያ አሁን የምትገኝበት በጣም አሳሳቢ ሁኔታ ላይ ነው። በዛ ኢትዮጵያ እያሳሰበን እያለው እነሱ መሀል ላይ እቃቃ ጨዋታ ወይም ቀልድ ለሚያደርጉ ዘረኞች ምን ትመክራለች? ያሁን የምለው በሀገራችን ውስጥ ዘረኝነት እንዲጠፋ ነው። ሁሉም አንድ ነው እንዲሰራ ነው። ያው እኛ ሀገር ውስጥ ስንሆን ሁሉም ሰው ይጣላል ሀገር ላይ። በቃ እስካሁንም ድረስ በሀገሩ ፍቅር አለ፣ ምክንያቱም ሁሉም ይጣላሉ። ግን ወደ ሀገሩ ችግር ሲመጣ ሁሉም አንድ ላይ ሆኖ ይፋለማሉ። ግን ከዛ መሀል ሀገሩን የማይወዱ አሉ እና እነዛ ሰዎች ዘረኝነት በቃ ዘረኞች እንዴት ብዬ ልንገርህ፣ በቃ እነሱ መጥፋት አለባቸው። መጥፋት አለባቸው። ስለዚህ አንተ ዘረኞችን ትቃወማለባቸው፣ ለሀገራችን አያስፈልግም፣ አስፈላጊ አይደለም ብለህ ታስባለህ? በጣም ሁላችንም አንድ ሆነን ብንሆን ብንኖር ይሻላል ብዬ መርጣለሁ።
ምሳሌ አፋር ኦሮሞ ትግራይ አማራ ያለ ካንቲን ከሚል ኢትዮጵያዊ በሚለው ይሰራ ደስ ብሎ ይመስለኛል ሳይ ማለት ነው። ስለዚህ ኢትዮጵያዊነት ኩራት ነው ይሄን ማሰብ። ግን እንደው ከሳውዲና ከኢትዮጵያ ማን ይፈልጋል? ኢትዮጵያ አሁን ሳውዲ አይደል ያለው? እንደው እንዴት ይረሳል ሰው ማለት እኔ አሁን የት ማን ነው የምትወደው ግን ያው እኔ ብዙ ጊዜ ኑሮ ኢትዮጵያ ስለሆነ ኢትዮጵያ አለ ነው። አንተ ግን ሳውዲ ይመስለኛል። እንደተናገርኩት ቪዲዮ ተቆርጦ ነው ኢትዮጵያን ነው የምወደው ይላለው። ከኢትዮጵያ በላይ ማንኛውም ሀገር አልወድም፣ ምክንያቱም ኢትዮጵያ ዋናዋ መሰረት ነው የሁሉም ማለት። እዚህም ብኖር እዚህም ባድግ ዋናዋ ይሄን ሁላ እዚህ ያደረሰ ማለት ከወላጆቼ ከፈጣሪ በታች ኢትዮጵያ ነው ሀገሬ ነው። ስለዚህ ኢትዮጵያን ትወዳታለህ? አዎ። ኢትዮጵያ ቀጥሎ ማንን ትወዳለህ? ምሳሌ አሁን እኔ ወጡ ኢትዮጵያን ወዳታለሁ፣ በኢትዮጵያ እንዴት አልተደራደረ። በመቀጠል ኢትዮጵያን ምሳሌ አሁን ቪዲዮ ላይ ያለው እንጂ የሆነ ቦታ ላይ ኢትዮጵያ በአየር መንገድ እየበረሩ ምሳሌ የኢትዮጵያ ባንዲራ የሚገነጥሉ ሰዎች አሉ። እነዛ ስታንድ ምን ይሰማሉ ማለት ነው? ኤርፖርት ላይ አሁን ቪዲዮ አዲስ ቪዲዮ የተሰራጨ አለ፣ ወደ ኢትዮጵያ እየገባ ኢትዮጵያ ባንዲራ ገነጠለች። በዛ በእንደዚህ አይነት ሰው ኢትዮጵያዊነት ደን የለው ሰው ምን ትላለች? እነዛ ሰዎች እንደዚህ ያደረጉ ማለት ሀገራቸውን ያወጡ ለዛ እነሱ በቃ ምለው የለኝ ምን የለ ማለት እነሱ በቃ እዚህ በሀገር ስለመጡ ተናደ ነው አይደለ? መናደድ ያንን ቪዲዮንም በላይ አሁን አንተ ነግረኛል፣ ግን ያናድዳል እንደዛ ማድረጋቸው። በኢትዮጵያዊነት የሚቀንሱ ያናድዳል። በኢትዮጵያ ባይሆን በሀገር ሰው የሰው አንድ ሀገሩ በሌላ ሰው እንትን ሲነካበት ይናደዳል። ያነሰው ኢትዮጵያም ባይሆን የሆነ ቢሆን ሀገሩ ሲነካበት አይሶ ይናደዳል። ስለዚህ አንተም ተናደሃል፣ ኢትዮጵያ ሲነኩበት አትወድ። ስለዚህ ኢትዮጵያን አትንኩበት ማለት ነው። እና አትንኩበት ነው የሚባለው። እና እንግዲህ የነበረት መቻል ሚደስ ተከታታዮች የነዋፍ ታዳጊ ማለት ነው። በጣም ደስ የሚል ቆይታ ነበር ያለን። በስተ መጨረሻ እንደ የረሳው የምታስተላልፈው ነገር አለ? ያው እኔ በመጀመሪያ ዲኔን በጣም ነው የምወደው። ከዛ ቀጥሎ እናትና አባቴን በጣም ነው የማመሰግናቸው እዚህ ደረጃ ስላደረሱኝ በጣም ከልቤ ነው የማመሰግነው። እና ያው እናትና አባቴ በታች የሚወዱኝን፣ የሚያግዙኝን፣ የሚያበረታቱኝን፣ የሚያሳድጉኝን ሁሉንም ከልቤ ነው የምወዳቸው እላለሁ ብዬ ያው ብዙ ስለሆኑት አንዱን ጠቅሼ አንዱን ጠርቼ ሌላውን ህምተው ሁሉንም በአጠቃላይ ሁላችሁንም አመሰግናችኋለሁ፣ ወዳችኋለሁ። ስለዚህ በያላችሁበት ምስጋና ይድረስ ብሎ እንግዲህ ነዋሪ ያስተላልፏል። እንግዲህ አሳድጋችሁኛል በረከቡ ብሏል። እንግዲህ እናንተንም አላህ ጤናችሁን አፍያችሁን ይስጣችሁኛል በአት ያለህ ነገር ደግሞ ዳግም በሌላ ቪዲዮ እስከምንገናኝ ነዋፌ ጋር የነበረን ቆይታ በጣም ዘና ፍክት ደስ የሚል ነበር። እኔም ካለሁበት ስላገኘ እንዲሁም ስላገኘ በጣም ላቅ ያለ ነው ደስታ። አላህ ሰላም ሁሉ በያላችሁበት ይወፍቃችሁ ነው ምለው። አሰላሙ አለይኩም ወራህመቱላህ ወበረካቱ። እኔም ያው ስለምትከታተሉና ከልቤ ነው የማመሰግናችሁ። እንዲሁ መጨረሻ ነው አሞልተደ እንደተናገረው መጨረሻ ላይ ደርሰናል እና እኔም ላላህ ብዬ ሁላችሁም ወዳችሁ ነው አለ ደግሞ የበለጠ ወደዳችሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ጀዛኩሙላህ Tell me that you love me, even if it's fair.